በትግራይና በኢትዮጵያ መንግስታት መካከል በተደረገው የሰላም ስምምነት በትግራይ ተኩስ ቢቆምም ህዝቡ ግን በአሰቃቂ ሁኔታ ከመገደል በረሃብ ከመገረፍና በህመም ከመሰቃየት አልዳነም የኤርትራና የአማራ ታጣቂ ኃይሎች በስምነቱ መሰረት ከትግራይ ባለመውጣታቸው ምክንያት ህዝቡ እነዚህ ኃይሎች ባሉባቸው አካባቢዎች እየተገደለ ሀብት ንብረቱ እየተዘረፈ ሴቶችም በአሰቃቂ ሁኔታ የጾታው ጥቃት ሰለባ እየሆኑ ናቸው እነዚህ ኃይሎች በተለይም ደግሞ ፋን የተባለው የሽፍቶች ስብስብ በደቡባዊ የትግራይ ዞን በ የሚገኙ ስድስት ወረዳዎች ከሰላም ስምነቱ በኋላ በርካታ ሰላማውያን ዜጎች በአሰቃቂ ሁኔታ ገድሏል በርካታ ሴቶችም የጽታው ጥቃት ሰልባ ሆኗል እጅግ በርካታ የህዝብ ንብረትም ተዘርፏል ሲሉ የዞን ዋና አስተዳዳሪ አቶ ሀፍትኪሮስ ኪሮስ ከጥቅምት ወደዚህ ባለው ጊዜ ብቻ አንድ ሺህ የሚሆኑ የዞናችን ነዋሪዎች በተለያየ ምክንያት ህይወታቸውን አጥተዋል ግፍ ህይወታቸውን አጥተዋል አንድ ቤት እስከ ስምንት ሰው ያለቀበት የተጨፈጨፈበት ነው ከዘጠኙ አንድ ብቻ ያቀረበት ቤት አለ ኦፍላ ውስጥ አንዲት ጣቢያ ፋላ የምትባል ጣቢያ ብቻ 6 ሰዎች ተጨፍጭፈዋል ወደ 113 የሚሆኑ ሴቶች ተደፍረዋል በተጨማሪም ወደ 464 የሚሆኑ ቤቶች ወድመዋል 16 የሚሆኑ ወጣቶች የት እንደገቡ አይታወቅም ከ413 በላይ ደግሞ ለግንባታ ተብሎ ባህር ዳር እና አዋሽ አርባ አካባቢ እንደተወሰዱ ይነገራል ይሄ ብቻ አይደለም ሙሉ ኃይላቸውን ለዘርፊያ እየተጠቀሙ ነው ያሉት በዞኑ እየደረሰ ያለው ግፍና በደል ፋኖ ከተባለው ስብስብ በተጨማሪ የአማራ ልዩ ኃይልና ምልሻም ተሳታፊ መሆናቸው የተናገሩት አቶ ሀፍት ህዝቡ ያለ ጥፋቱ እንዲታሰርና እንዲሰቃይ በማድረግ ከእስር ቤቱ የመውጣት እድል ካገኘም በርካታ ሺህ ገንዘብ እንዲከፍል ተገዶ መሆኑን አስረድቷል ገንዘብ እየተተመነላቸው ከአምስት እስከ እስከ 120 ሺህ ብር እየከፈሉ እንዲወጡ እየተደረገ እነዚህ ወራሪዎች ኪሳቸው እንዲደልብ እየሆነ ነው ያለው ህግና ስርዓት የሌለበት ሁኔታ እየተፈጠረ ነው ያለው በተጨማሪም እነዚህ በዋናነት ይህንን ስራ እየሰሩ ያሉት የአማራ ተስፋፊ ማለት ፋኖ የሚባል የአማራ ልዩ ኃይል የሚባል አልፎ አልፎም የአማራ ሚሊሻም ጭምር እየተሳተፈበት ያለ ሲሆን በሁለተኛ ደግሞ ከነዚህም ያልሆኑ ከመከላከያ የኢትዮጵያ መከላከያ ሰራዊት አባላትም ያልሆኑ የአካባቢ ሰዎች ነን ተብሎ በስመ ስበራያና ሌላ ስም እየሰየመ ያለው ቡድን ይሄንን ዝርፊያ በሰፊው እያካሄደ ነው የሚገኘው በመሆኑም የአማራ ህዝብ ከትግራይ ህዝብ ጋር ያለውን ትስስርና ግንኙነት ግምት ውስጥ በማስገባት በህዝቡ ላይ እየተፈጸመ ያለው ግፍና ስቃይ መቃወም አለበት ሲሉም አሳስበዋል የቆቦና ያላማጣ ህዝብ እያንዳንዱ ይተዋወቃል የቆቦ ምልሻ ያላማጣ ሚሊሻን ያቀዋል ያላማጣ የቆቦን ሚልሻ ያቀዋል የዛታ ሚልሻም እንደዚሁ አጠገቡ ያሉ የዋግ ህምራ ወረዳ ሚልሻዎችን ያቃል በሌላም በኩል እንደዚሁ ይተዋወቃሉ አብረው የሚኖሩ ናቸው ስለዚህ ይሄንን ግፍ መቀበል የለበትም ለዘላቂ ወዳጅነት ሲባል ነው ለዘላቂ ግንኙነት ሲባል ነው ነገ አብሮ የሚኖር ህዝብ ነው ስለዚህ መቃወም አለበት የኢትዮጵያ መንግስትም በስምምነቱ መሰረት እነዚህ ኃይሎች ከትግራይ እንዲወጡና አደብ እንዲገዙ ሊያደርግ ይገባልም ብሏል የዞን ዋና አስተዳዳሪ አቶ ሀፍት ኪሮስ ባላማጣ ወደ ትግራይ የሚገባው ንግድ ሲፈለግ ይዘጋል ሲፈልጉ ይቆልፉታል ይከፍቱታል ይሄ በነዚህ ኃይሎች ነው ባይዘወ እነዚህ ኃይሎች ለአማራ ለመከላከያ ለኢትዮጵያ መከላከያ ሰራዊትም አይበጁም የራሱ ችግር አንሶት ሌላ ተጨማሪ ችግር ነው እየተኩበት ያለው በእርግጥ አንዳንድ ጊዜ ግጭቶች እየተፈጠሩ እንደሆነ ሰማለሁኝ እርምት ለመውሰድ ጥረት እያደረገ እንደሆነ ሰማለሁኝ በመሰረቱ ግን እነዚህ ዲቃለ ኃይሎች ከአማራ ተስፋፊው ጋር አንድ ላይ በመሆን የሚፈጥሩት በመሆኑ መንግስት ማለት የኢትዮጵያ መንግስት ይህንን እነዚህን ሀይሎች አደብ ሊያስገዛ ይገባዋል ብዬ አስባለሁ